ወደ ዝርዝር ዜናዎቹ ከማለፋችን በፊት ረዕሰ ዜናዎቹን እናስቀድመልን የሐማስ የፖለቲካ መሪ ቴህራን ውስጥ ተገደሉ በሬክስ አየር መንገድ ከበረራ መግታትና ለኪሳራ መደረግ ሳቢያ መቶ ያህል ሠራተኞች ሥራቸውን እንደሚያጡ ተመለከተ ካይሊ ማኪዮን አዲስ የኦሎምፒክ ሬኮርድ በማስመዝገብ የወርቅ ሜዳል ባለቤት ሆነች የሚሉት ግንባር ቅደም ረዕሰ ዜናዎቻችን ናቸው የሐማስ የፖለቲካ መሪ ኢስማኤል ሃኒየ ቴሕራን ኢራን ውስጥ መገደላቸው ተነገረ የፍልስጤሙ የሚሊሽያ ቡድን ሐማስ ባወጣው መግለጫ እስማኤል አንያን ጨምሮ ከጠባቂዎቻቸው ውስጥ አንዱ የተገደለ መሆኑንም አመልክቷል ግድያው የተፈጸመው ቴሕራን ውስጥ ባረፉበት በኖሪያ አካባቢ ሲሆን ግድያውንም የፈጸመችው እስራኤል እንደሆነች አመልክቷል አቶ ሃኔ ቴራን ዘልቀው የነበረው አዲሱን የኢራንያን ፕሬዚዳንት ባለ ሲመት ላይ ለመገኘት ነበር የትራንስፖርት ሠራተኞች ማኅበር የሬክስ አየር መንገድ ሁሉንም ሰባት ቦይንግ አውሮፕላኖቹን ከበረራ መግታትና ለኪሳራ መዳረግ ጋር ተያይዞ 8 ያህል ሠራተኞች ሥራቸውን እንደሚያጡ አስታውቋል ሬክስ አየር መንገድ ወደ ዋና የአውስትሬልያ ከተሞች የሚያደርገውን በረራዎች የሰረዘ ሲሆን ወደ ገጠራማ አካባቢዎች የሚያደርጋቸው በረራዎቹ ግና ይቀጥላሉ የሬክስ ተቀናቃኝ የሆነው ቨርጂን አውስትሬልያ መንገደኞች ከሬክስ የቆረጡትን ቲኬት የለምንም ተቀጥላ ክፍያ ወደ ቨርጂን አውስትሬልያ አስተላልፈው መገልገል እንደሚችሉ ዋና ሥራ አስፈጻሚዋ ጄን ሃርሊካ ገልጠዋል የያይዞም የሬክስ ሠራተኞችን ለመቅጠር ቅድሚያ ዕድል እንደሚሰጡ ሲናገሩ ክፍት የሆኑ ሁሉም የቨርጂን አውስትሬልያ ስራዎች ሥራቸውን ላጡ የሬክስ ሠራተኞች በቅድሚያ ይሰጣሉ ሶስት የሬክስ 737 አውሮፕላኖችም ወደ እኛ ለማምጣት አስበናል ያንንም ማድረግ ከቻልን ተጨማሪ ስራቸውን ያጡ የሬክስ ሠራተኞችን ወደ እኛ ማምጣት እንችላለን በእኛ ኢንዱስትሪ ውስጥ ያሉ ሠራተኞች በጥሩ ሁኔታ መደገፍ መቻላቸውን ለማራገጥ እንሻለን በማለት ለኤቢሲ ተናግረዋል በሌላም በኩል የሠራተኛ ማኅበሩ ዋና ተጠሪ ማይክል ኬይን መንግሥት ለአጭር ጊዜ ጣልቃ በመግባት የሬክስን ድርሻ ወስዶ እንዲያግዝ ሲሉ አሳስበዋል ለአከለውም የአየር መንገድ ኢንዱስትሪ በቢሊዮን ዶላር የሚቆጠር ትርፎችን የሚያገኙትን ትላልቅ አየር መንገዶችና እነሱንም መቋቋም የማይችሉትን ትናንሽ አየር መንገዶች አስመልክቶ የፖሊሲ ማሻሻያ ማድረግ እንደሚያስፈልግ ተናግረዋለን እስራኤል በሊባኖስ መዲና ቤይሩት የሂዝቦላ ጦር አዛዥ ፋውድ ሸኩርን ለመግደል በሰነዘረችው የአየር ጥቃት ቢያንስ የአንድ ሰው ሕይወት መጥፋቱና በሌሎች ላይ የመቁሰል አደጋ መድረሱ ተገልጧል ሮይተርስ የሊባኖስ ጸጥታ ኃይሎችን ጠቅሶ እንዳስታወቀው አቶ ሸኩር በሕይወት ያሉ መሆናቸውን ሲያመለክት የኤስቤስ አረብኛ 24 የቤሩት ዜና ወኪል በበኩሉ አቶ ሸኩር በጥቃቱ በሕይወት መኖርና አለመኖር በይፋ አለመረጋገጡን ሲጠቅስ ሕዝቡላ ለም ዩዕልን ሓታ ምንም እንኳ ምንጮቹ ተገለዋል በማለት ቢጠቆሙም ፋውድ ሾኩር ስለ መገደላቸው እስካሁን በሄዝቦላህ በኩል ይፋ አልሆንም ብሏል እስራኤል ጥቃቱን የሰነዘረችው ቅዳሜለት ይለት በጎላን ጉብታ እግር ኳስ ሲጫወቱ በሮኬት ለተገደሉ 12 ታዳጊ ወጣቶች ተጠያቂው ሄዝቦላህ ነው በማለት ሲሆን ሄዝቦላህ በበኩሉ ሐሰት ሲል አስተባብሏል እንድ ውስጥ በደረሰ የመሬት መንሽራተት ሰቢያ ከመቶ በላይ ሰዎች ሕይወታቸውን ማጣታቸውንና የሟቾች ቁጥርም ሊያሻቀብ እንደሚችል ባለሥልጣናት አስታውቀዋል ለአደጋው አስባቢ ሆነው የከፍተኛ ዝናብ መጠንና የድልድይ መፍረስ መሆኑም ተመልክቷል አውስትሬልያዊቷ ካይሊ ማክን በፓሪስ ኦሎምፒክ የመቶ ሜትር የጀርባ ዋና ውድድር የወርቅ ሜዳል አግኝታለች ቀደም ባለው የቶኪዮ 2020 ኦሎምፒክ ተመሳሳይ የወርቅ ሜዳል ያገኘችው ካይሊ በዘንድሮው የፓሪስ ኦሎምፒክ ውድድር ነጥብ 5733 ሰከንዶች በመጨረስ አዲስ የኦሎምፒክ ሬኮርድ አስመዝግባለች የአውስትሬልያ ወንዶች የዋና ቡድን አራት በ200 ሜትር የነፃ ዋና ውድድር ሦስተኛ በመውጣት የነሐስ ሜዳል ባለቤት መሆን ችለዋል እንግሊዝ የወርቅ ዩናይትድ ስቴትስ የብር ሜዳሎችን በማግኘት ቀዳሚውን ስፍራ ይዘዋል በዚሁ ወደ ውጭ ምንዛሪ ተመናመራለን አንድ የአውስትራያ ዶ 60 ዩሮ ሳንቲም ይመነዘራል አንድ የአውስትራያ ዶር 65 የአሜሪካ ሳንቲም ይሸርፋል አንድ የአውስትራያ ዶ 37 ኢትዮጵያ ብር ከ63 ሳንቲም ይዘረዝራል ቀጥለን የነገውን የአውስትሬልያ ዋና ዋና ከተሞችና የአዲስ አበባን የአየር ጠባይትን ትንባ ያናሰመልን ፐርስ ኢዘምባል ዝቅተኛ 9 ከፍተኛ 16 አድላይድ ፀሐያማ ይሆናል ዝቅተኛ 9 ከፍተኛ 18 ሜልበርን በአብዛኛው ፀሐያማ ማይሆናል ዝቅተኛ 2 ከፍተኛ 15 ሆባርት ደመናማ ይሆናል ዝቅተኛ 3 ከፍተኛ 13 ካምብራ ማልዳ ላይ ውርጫማ ሆኖ ረፋዱ ላይ በከፊል ደመናማ ይሆናል ዝቅተኛ መቀነስ ሁለት ከፍተኛ 13 ሲድኒ ያካፋል ዝቅተኛ 9 ከፍተኛ 16 ብሪስበን ፀሐማ ይሆናል ዝቅተኛ 8 ከፍተኛ 22 ዳርዊን ፀሐማ ሆኖ ይውላል ዝቅተኛ 22 ከፍተኛ 32 አዲስ አበባ ነጎድጓዳማና ካፋያማ ይሆናል ዝቅተኛ 13 ከፍተኛ 18 ዜናዎቹን ከማጠቃላላችን በፊት ረሰ ዜናዎቹን ደግመን እናሰመለን የሐማስ ፖለቲካ መሪ ተገደሉ በሬክስ አየር መንገድ ከበረራ መገታትና ለኪሳራ መዳረግ ሳቢያ 800 ያህል ሠራተኞች ሥራቸውን እንደሚያጡ ተመለከተ ካይሊ ማካዮን አዲስ የኦሎምፒክ ሬኮርድ በማስመዝገብ የወርቅ ሜዳል ባለቤት ሆነች የሚሉት ግንባር ቀደም ረዕሰ ዜናዎቻችን ናቸው እያደመጡ የነበረው የኤስፔስ አማርኛ ፕሮግራምን ነበር የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ እንዲሁም ድረገጻችንን በመጎብኘት ኦንዲማንድ እና በኤስቤስ ራዲዮን ሞባይል አፕ ማድመጥ ይችላሉ ድረገጻችንን ዶት ኮም ኤዩ አምሃሪክን ይጎብኙ